ሰላም ሰላም ዘብቆም አለው ሁሌም ለፍትህ ፍትህ እታገላለው ሁሌም ለሰላም ሰላም ዘብቆም አለው ሁሌም ለፍትህ ፍትህ ሰላም ተመልካቾቻችን እንደምን ሰነበታችሁ? ይህ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ነው። ፕሮግራሙ አዲስ ፖሊስ ነው። አዲስ ፖሊስ ከአዲስ ሚዲያ ኔትወርክ ጋር በተባበረ ዘውትር በዚህ ሰዓት እናንተ የሚደርሰው የቴሌቪዥን ፕሮግራማችን ነው ተጀምሯል። የፕሮግራሙ አጋፋሪ ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን ለአንድ ሰዓት ያህል ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። ከዝግጅታችን ፍጻሜ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው ፕሮግራም ስናልፍ ወንጀለኞች በረቀቀና በተጠና መንገድ የሚፈጽሟቸውን ወንጀሎች ፖሊስ መረጃን ወደ ማስረጃነት ለመቀየር የሚያደርገውን ሂደት የተመለከተ ፕሮግራም ይሆናል። የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ ስክሪን ላይ እንደምትመለከቱት አንዳንዴ በታቀደና በታለመ መልኩ ወንጀሉን ፈጽመው ለማምለጥ ወይም ደግሞ የወንጀሉን ስፍራ ለማጽዳትና ወንጀለኞች ወንጀል የሰሩበት ሁኔታ እንዳይገኝባቸው በማድረግ ከወንጀላቸው ለመደበቅ ወይም ለመሸሽ በሚያደርጉት ግብግብ ውስጥ ፖሊስ ወንጀል የተፈጸመበትን ቦታ በመሄድ ወይም ደግሞ ወንጀል የተፈጸመበት ቦታ በመድረስ በቅድሚያ ቦታውን የማጠር ስራ ከሰራ በኋላ የተለያዩ የቴክኖሎጂ አማራጮችን በመጠቀም መረጃዎችን ወደ ማስረጃነት የመቀየር ስራ ይሰራል። ይህ ስራ እንዴት ነው የሚሰራው? ፖሊስ ይህን ስራ በመስራት ወንጀለኛውን በምን አይነት ሁኔታ ተከታትሎ በመያዝ ያስቀጣል? እነዚህና መሰል በርከት ያሉ ቁም ነገር አዘል መልእክቶችን ታገኙበታላችሁ። የፕሮግራሙ አዘጋጅና አቅራቢ ኮንስታብል ዓለም ልጅ ዓለም ነው። ወደ እሱ አሳልፋችኋለሁ። አብራችሁን ቆዩ። አንዳንድ ወንጀሎች በተጠናና በረቀቀ መንገድ መረጃና ማስረጃዎችን በመሰወር ጭምር ይፈጸማሉ። ይሁን እንጂ ፖሊስ በዘመናዊ ቴክኖሎጂ በመታገዝ የሚያከናውነው የምርመራ ስራ ወንጀል ፈጻሚዎች እንደነገሱ፣ ተበዳዮችም እንዳለቀሱ እንዳይቀሩ በማድረግ ለፍትህ ስርዓቱ ውጤታማነት ከፍተኛ አስተዋጽኦ እያበረከተ ይገኛል። በተለይም የቴክኖሎጂ እገዛ የሚፈልጉ የቴክኒክ ማስረጃዎች ከወንጀል ስፍራዎችና ከወንጀሉ ጋር ንክኪ ከሚኖራቸው ቁሶች ላይ ይሰበሰባሉ። ይሁን እንጂ በወንጀል ስፍራ የሚገኙ ማስረጃዎች ተሰብስበው እስኪጠናቀቁ ስፍራው ከንክኪ በጸዳ መልኩ ተጠብቆ መቆየት ያለበት ቢሆንም አልፎ አልፎ በቸልተኝነት አሊያም በግንዛቤ ጥረት ሰዎች በሚፈጽሟቸው ስህተቶች ማስረጃዎች ይበላሻሉ። ይህ ደግሞ በወንጀል ምርመራና በፍትህ አሰጣጥ ሂደቱ ላይ አሉታዊ ተጽዕኖ ያሳድራል። የወንጀል ስፍራ ከተፈጸመው ወንጀል ጋር ተያያዥነት ያላቸው ማስረጃዎችን ለመሰብሰብ ዋነኛ ምንጭ ነው። ከዚህ ባሻገር በቁጥጥር ስር የዋለ ተጠርጣሪ ሲኖር ተጠርጣሪው ከወንጀሉ ጋር ያለውን ግንኙነት ለማወቅና በቁጥጥር ስር ያልዋለና ያልታወቀ ተጠርጣሪ ሲኖር ደግሞ ማንነቱን አውቆ በቁጥጥር ስር ለማዋል ይረዳል። በቴክኒክም ሆነ በታክቲካዊ የወንጀል ምርመራ ሂደት የህዝብ ተሳትፎ ከፍተኛ አስተዋጽኦ አለው። ያለ ህዝብ ተሳትፎ ማንኛውንም ወንጀል መመርመርና እውነታ ላይ መድረስ ከባድ በመሆኑ በዋነኛነት በወንጀል ስፍራ ምርመራ ወቅት የህዝብ ተሳትፎ አስፈላጊ ነው። ማስረጃዎች እንዳይበላሹ ከመጠበቅ አንጻር ህብረተሰቡ ያለው ግንዛቤ ዝቅተኛ መሆኑን ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ይገልጻሉ። እንግዲህ እውቀቱ አሁን ህብረተሰቡ ያለውም አለ የሌለውም አለ። ትልቁ ነገር ምንድን ነው? ከዚህ በፊት የነበረበት ነገር አለ። ለምሳሌ አሁን ብዙ ጊዜ ይያዛሉ። አሁን ወንጀለኞች ሲያዙ ማስረጃ ምን እየተባለ እየተሸራረፈ ምን እያለ የሚጠፋበት ሁኔታ አለ። በዛን ጊዜ ይፈራል። ሌላው ደግሞ ለምሳሌ ወንጀል ሲፈጸም፣ ለምሳሌ አሁን አንድ ሰው እዚህ ጋር ሞቶ አንድ ሰው መጥቶ ዘመድ ወይ ቤተሰብ ወይ ጓደኛ ቢያይ መጀመሪያ ሮጦ ነው ብድግ የሚያደርገው። እዛ ላይ ግንዛቤ የለውም። ለምን? እሱ የሚያስበው ምንድን ነው? የህሊና ጉዳይ ነው። በቃ ሀዘኔታውን ነው። ነገር ግን መጀመሪያ እስኪ ይሄ ነገር ወንጀልም ይሁን ሌላ ነገርም ይሁን ብሎ ያን ነገር አያስበውም። እንኳን አይደለም ለምሳሌ ሰው እንኳን ድንገት ሞቶ እንኳን ራሱ አይ በቃ ድንገት ነው የሞተው ብሎ ነው ሰው የሚቀብረው። ከዛ በኋላ ነው እንደገና ኢንፎርሜሽን እየተሰማ ከዛ አስክሬን ሁሉ አውጥቶ እስከ መመርመር ደረጃ የሚደረሰው። ስለዚህ እንደኔ እንደው ብዛት ሰው የዚህ ግንዛቤ ጥቂቶች ናቸው እንጂ ብዙዎቹ ግንዛቤ ያላቸው አይመስለኝም። እኔ በዚህ ላይ ማለት ነው እኔ አሁን አንዳንዴ ሚዲያ የሚሰማበት ሁኔታ አለ፣ ፖሊስ የሚከታተልበት ሁኔታ አለ። የፖሊስን በመከታተል እቺን ነገር አሁን ማስረጃ እንዳይጠፋ
ለራሴ ግንዛቤ አለኝ። ግን ህብረተሰቡ አብዛኛውም የሚያውቅ አይመስለኝም። እንትን መረጃ እንዳይጠፋ እዛ ጋር የሚያውቅ አይመስለኝም። ስለዚህ ይህን ግንዛቤ በሚዲያም በህብረተሰቡም እንደዚህ በማወያየት ማስረዳት ነው፣ እንትኑ እንዳይጠፋ ማለት። ወንጀሎች በሚከሰቱበት ቦታ ላይ ያው ህብረተሰቡ እንደ ፖሊስ አጋር ሆኖ የሚሰራበት ሁኔታ አለ እና እነዛን ነገሮች እንደብቆ መረጃ ይሰጣል፣ ወደሚመለከተው ሪፖርት ያደርጋል። እስከዛም ደረጃ ደግሞ ያን የሚያመልጥም ሰው ካለ ተከታትሎ አድራሻውን እንዳያጠፋ እየተከታተለ ለፖሊስ ሪፖርት ያደርጋል። እኔም በበኩሌ ለማድረግበትም ጊዜ አለ። ወንጀሎች በሚሰሩበት ሰዓት ደብዛው እንዳይጠፋ እየተከታተልኩኝ፣ ያ አብዛኛው መርካቶ የሚኖር ሰው አንድ ፖሊስ ነው ማለት ይቻላል። ፖሊስም ባይሆን ፖሊስ ነው፣ ምክንያቱም የማንንም መብት እንዳይጎደል እንዳይባክን አጋር ሆኖ እንደሚሰራ አውቃለሁኝ። እኔም እንደዛ ከአንዱ ከሚሰሩት አንዱ እኔ ነኝ። የወንጀል ምርመራ ስራው እየተሳካ እንዲሆን የወንጀል ስፍራ ማስረጃዎች በሙያው በሰለጠኑ ባለሙያዎች በጥንቃቄ እንደሚሰበሰቡ በፌዴራል ፖሊስ የፎረንሲክ ምርመራ የማስረጃ አሰባሰብ ዋና ክፍል ኃላፊ አቶ ቴዎድሮስ ታዬ ይናገራሉ። ማለት አንድ ወንጀል ተፈጸመ ተብሎ የተገኘው ማስረጃ ወደው ዝም ብሎ ተሰብስቦ መሄድ የለበትም። ይሄ የአካሄድ ወይም ፕሮሲጀር አለው። መጀመሪያ አንድ ወንጀል ከተፈጸመ በኋላ በአካባቢ ፖሊስ ታጥሮ ይገኛል፣ ሳይታጠርም ይገኛል። ማስረጃዎች ማለት ማስረጃ ሰብሳቢ ባለሙያዎች ቦታው ላይ ከሄዱ በኋላ ምን እንደሚያደርጉት አንደኛ በክራይም ሲን ማጠሪያ ወይም ኮርዲንግ የምንለው አለ። ክራይም ሲን ማጠሪያ አለው። በሱ የወንጀል ቦታው በቂ እስከሚሆን እንደ ወንጀሉ አይነት ይለያያል። ስናጥር እሱን ይታጠራል። ከዛ ለብቻ ደግሞ የክራይም ማኔጅመንት ወይም ማኔጅ ወይም ቲም ሊደሩ ወይና ማቴሪያሎቹ ወይም የሚሰበሰቡት እቃዎች የሚቀመጡበት ለብቻ፣ ሁለተኛ የክራይም ሲን ወይም ካስቶዲ የምንልበት የሚሰበሰብበት ቦታ አለ፣ ወይም ቲም ሊድ የሚያደርገው ማለት ነው። በዛ መልክ ይታጠራል። ከዛ በኋላ ራሱን ችሎ እንደ ማስረጃ አሰባሰብ የራሱ ቲም አለው። ቲሙ ምንድን ነው? የማስረጃ የሚፈልግ አለ፣ ማስረጃ ፈላጊ ቲም አለው፣ ማስረጃ ሰብሳቢ አለው፣ ካሜራማን አለው፣ የንድፍ አንሺ ወይም ስኬች የምንለው ቲም አለው ማለት ነው። ስለዚህ እነዚህ አንድ ላይ ሆነው እንደ አጠቃላይ ማስረጃ ሰብሳቢ ነው የሚባሉት እና ሁሉም ይሄ የራሱ ድርሻ አለው። በማየት ብቻ ማስረጃ ይፈልጋል። ከዛ ውጭ ደግሞ በአይኑ ማየት የማይችላቸውን ደግሞ መሳሪያ በመታገዝ የተለያዩ ኢንስትሩመንቶች አሉ። እነሱን ኢንስትሩመንቶች በመታገዝ ማስረጃዎችን ይፈልጋል። እያንዳንዱ ማስረጃ የራሱ የመሰብሰቢያ አካሄድ አለው። ስለዚህ ያን በዛ መሰረት ማስረጃዎችን ይሰበስባል ማለት ነው። ከሰበሰበ በኋላ ለፎረንሲክ ቼን ኦፍ ካስቶዲ ወይም ካስቶዲ ክፍል የሚባል አለ፣ ለዛ ያቀርባል። ያን ካቀረበ በኋላ ለቼን ኦፍ ካስቶዲ ለፎረንሲክ እየለየ ለተለያዩ ለፎረንሲክ ምርመራ ክፍሎች ዲስትሪቢዩት ያደርጋል ማለት ነው። ለምርመራ ወንጀል ፈጻሚዎች በህግ አግባብ ተጠያቂ እንዲሆኑና ተበዳዮችም ትክክለኛ ፍትህ አግኝተው እንባቸው እንዲታበስ የወንጀል ስፍራ ማስረጃዎች የጎላ ጠቀሜታ እንዳላቸውም አቶ ቴዎድሮስ ታዬ ይገልጻሉ። እነዚህ ማስረጃዎች ጠቀሜታቸው ምንድን ነው? አንደኛ ለአንድ ወንጀል ተፈጽሞ ሲገኝ የሎካርድ ፕሪንሲፕል ምናል የሎካርድ ፕሪንሲፕል ምንድን ነው የሚለው ሎካርድ ኤክስቼንጅ ፕሪንሲፕል የሚባል አለ። የእሱ መሰረት አድርገን ነው የሚሰራው። ያ ምንድን ነው? አንድ ወንጀል ሲፈጸም ተጎጂው አለ ወይም ቪክቲሙ የምንለው ነው አለ፣ ሌላው ደግሞ ሰስፔክት አለ፣ ጎጂ አካል ማለት ነው። ሌላው ከወንጀል ቦታው ላይ የሚሰበሰብ የእነዚህ ሶስት ነገሮች ነው አሁን ለምርመራ የሚቀርበው ማለት ነው። ያ ማስረጃ ምንድን ነው? አንደኛ ወንጀሉ እንዴት እንደተፈጸመ ይገልጽልናል። ማን እንደፈጸመው ይገልጽልናል። ፈጻሚውም የራሱ አይደንቲቲ ስላለው ማለት ነው። ለምሳሌ አንድ አሻራ ቢሆን የዛ ወንጀለኛ ወይም የዛ ሰስፔክት ነው እዛ ጋር የሚቀረው ማለት ነው። እና እሱን በመመርመር ለፍትህ ስርዓቱ ተደራሽ ማድረግ ነው። ማስረጃዎችን በመሰብሰብ ለፍትህ ስርዓቱ ተደራሽ ማድረግ ነው፣ ኤግዚቢት ማድረግ ነው። ስለዚህ ምርመራውም በእነዚህ ሶስት ነገሮች ተንተርሶ ነው የሚመረመረው እና ፎረንሲክ ተሰብስበው ከመጡ በኋላ ማስረጃዎቹ ምንድን ምንድን ናቸው የሚለውን ነገር ማን ነው የሚለውን ነገር ኢንዲቪጁዋሊ ወይም እያንዳንዱን ግለሰብ በመለየት ከሌ ነው የሚለውን ነገር ይለይልናል ማለት ነው፣ በምርመራው ማለት ነው። ስለዚህ ይህን ተጠቅሟል ይህን አልተጠቀመ የሚለውን ነገር ጭምር በመለየት ለፍትህ ስርዓቱ
አካል ይሰጣል ወይም ለጠየቀው አካል ምርመራው ተሰርቶ ይሰጣል ማለት ነው። በህብረተሰቡ ዘንድ ለወንጀል ስፍራ ማስረጃዎች የሚሰጠው ትኩረት እንብዛም ባለመሆኑና ከግንዛቤ ጥረት ጋር ተያይዞ በወንጀል ስፍራዎች አካባቢ በሚፈጠሩ ግርግሮች ምክንያት ማስረጃዎች እንደሚበላሹ ተገልጿል። ብዙ ቻሌንጆች አሉ የሚያጋጥሙና ማለት ነው። አንደኛ በመጀመሪያ ወንጀል ሲፈጸም ማህበረሰቡ ያን ወንጀል የተፈጸመው ለማየት ግርግሮች ይኖራሉ፣ የተለያየ ነገሮች ይላሉ፣ የቤተሰብ ይኖራልና ማስረጃ ከመጠበቅ ይልቅ ማስረጃዎችን የማበላሸት ሁኔታዎች ይገጥመናል። ያ ማለት ምንድነው? አንዳንዴ ከሰብአዊነትም ሊሆን ይችላል እንደዛ የሚደረገው። ግን እንደዛ በሚደረግበት ግን ጥንቃቄ ያስፈልጋል። የመጀመሪያው ተጎጂ ማንሳት ያስፈልጋል። ተጎጂ ማለት ነው ማንሳት ያስፈልጋል። ግን ተጎጂ ሲነሳ በምን መልኩ ነው የሚነሳው? የመጀመሪያው ፖሊስ መድረስ ወይ ፖሊስ ማወቅ አለበት እና ማስረጃዎችን እንዴት አድርገን ቅድሚያ የሚበላሹትን እንዴት ማድረግ አለብን፣ ከዛ በኋላ በምን ፕሮሲጀር መከተል አለብን የሚለውን ነገር መከተል ያስፈልጋል። ይሄ ግን አንዱ ችግሩ ምንድነው? የማህበረሰቡ ወይም የፖሊስም ግንዛቤ ችግር አለ ማለት ነው የሚገጥመን። የፖሊስም ግንዛቤ ችግር አለ። ለምን? ሁሉም ፖሊስ ለፎረንሲክ ወይም ስለ ማስረጃ ግንዛቤ ላይኖረው ይችላል። ሌላው የማህበረሰቡ ጭምር፣ ማህበረሰቡ ማስረጃ ይበላሻል ብሎ አያስብም። የማስረጃ አሰባሰብ ባለሙያዎች ወንጀሉ ወደ ተፈጸመበት ስፍራ እስኪደርሱ በአካባቢው ቀድመው የደረሱ የጸጥታ አካላትና ህብረተሰቡ ማስረጃዎች እንዳይበላሹ የመጠበቅ ግዴታ እንዳለባቸው አውቀው ከሁሉም በፊት ይህንን መተግበር ይኖርባቸዋል። ማህበረሰቡ አንጻር ስናየው እኔ አጋጣሚ ከማስረጃ አሰባሰቡ በተጨማሪ የቃጠሎና ፍንዳታ መርማሪ ባለሙያም ነኝና በተለያዩ ክልሎች በተለያዩ ቦታዎች ላይ ለስራ እንቀሳቀሳለሁ። ማስረጃዎችን ቢሆን አብረን ለመፈለግ ከቲሚ ካለው ከእኔ ስር ካለው ቲም ጋር አብሬ እንቀሳቀሳለሁ እና ማህበረሰቡ ስለ ማስረጃ ግንዛቤ በጣም አነስተኛ ነው ማለት ብዙ መስራት ይጠበቅብናል። እንደ ፖሊስም እንደ ማህበረሰቡ ብዙ ነገር ማህበረሰቡም ቢሆን ለማወቅ መጓጓት አለበት ማለት ምንድን ነው? አንድ ራሱ ቤተሰብ ተጎጂ ልጁም ሊሆን ይችላል፣ እናትም አባቱም ቤተሰቡ ሊሆን ይችላል፣ በዛ ቪክቲም የሚሆኑ ወይም ተጎጂ የሚሆኑ። ስለዚህ የእነዚህ ቪክቲም እውነተኛነት እንዲወጣ ከተፈለገ የመጀመሪያው የተጎጂ አካል ከፍተኛ ኃላፊነት አለባቸው፣ ማስረጃዎችን በመጠበቅ ማለት ነው። የዛን ሰስፔክት ወይም ወንጀለኛ ለማግኘት ከተፈለገ የመጀመሪያው እዛ ወንጀሉ የተፈጸመበት አካባቢ ያለው ማህበረሰብ ከፍተኛ አስተዋጽኦ አለበት የመጠበቅ። ፖሊስ ወንጀሉ ከተፈጸመ በኋላ ቀድሞ ሊደርስ ይችላል፣ ቀድሞ ሊከላከል ይችላል። ግን ወንጀሉ ከተፈጸመ በኋላ ስለሆነ እንትን ልንል የምችለው ያንን ማህበረሰቡ በደንብ መገንዘብ፣ በደንብ ማወቅ፣ ማስረጃዎችን እንዴት መጠበቅ፣ እንዴት መከላከል፣ ከተለያየ ከሰው ንክኪ፣ ከጎርፍ፣ ከፀሐይ እንዴት መከላከል እንዳለበት መስራት ይጠበቅብናል። በዚህ አጋጣሚ ማህበረሰቡም ማስረጃዎችን እንዴት መጠበቅ እንዳለበት የሚል እየተነጋገርን ስለሆነ ይህም ከዚህ አንጻር ወደኛ መምጣታችን ማለት ነው በጣም ከፍተኛ አስተዋጽኦ ስላለው በደንብ መስራት ይጠበቅብናል ብዬ አስባለሁ። ጀመራ ያው ፖሊስ እንዲደርስ ማድረግ ነው። አካባቢው ደርሶ የፖሊስ በፖሊስ ይገዛ ቦታው ፖሊስ ደርሶ በፖሊስ እንትን እንዳደርገው መረጃውን እንዲሰበስብና ያንን በፖሊስ ኃይል እንትን እንዲደረግ ማድረግ ነው እንጂ ቶሎ ደርሶ እዛ ጋር እንትን ከ መረጃ የማጥፋት ሁኔታም አለ። ሰው እየደረሰም ሁኔታ በማያውቀው ሁኔታ ሊገባ ይችላል። ያ ስላለ ያው ጥንቃቄ አድርጎ በህጋዊ በፎረንሲክ እንትን አካሄድ መሄድ ነው የሚለውን ማስቀመጥ ፈልጋለሁ። ህብረተሰቡ ያንን ነገር አንቆ መያዝ አለበት። በቃ እንዳይጠፋ ለምሳሌ አሁን ሰውም ከሆነ ተረባርቦ ያንን ሰውዬ ይዞ ለህግ አካል ማቅረብ መቻል አለበት። ሌላም ቢሆን እንደገና ደግሞ ሰውም ከተጎዳ መጀመሪያ መንካት የለበት። ፎረንሲ ምናምን የሚባል ነገር አለ መቼም፣ ያው የተማርን ሰዎች ያው እናውቀዋለን። ስለዚህ ይሄን ነገር መጥቶ ፎረንሲ እንኳን እስኪነሳ ድረስ ያንን በቃ በአግባቡ ሳይነካካ መጠበቅ፣ ወዲያው እንዲደርሱ ደግሞ ማድረግ ነው። ማህበረሰቡ እንደዛ ቦታ ላይ እንዳይነካካ ከርቀት ቦታዎችን በደንብ የለምን አሻራ እንዳይበላሽ እንዳይጠፋ ይከለማ ዞር በል ራቅ ትሏለ ቦታ ላይ። በእርግጥ ሞት የደረሰበት ሰው መቼም ሰብአዊነት እርዳታ ያስፈልጋል ፖሊስ እስከሚደርስ ድረስ ያን ወደ ሕክምና ቦታ የመውሰድ ግን ሌላ ደግሞ ሌላ እንዳይነካካ አካባቢ ላይ እንደዛ አይነት ነገር ያለ ይመስለኛል።
የወንጀል ስፍራ ማስረጃዎች በአግባቡና በጥንቃቄ ካልተሰበሰቡ፣ ህብረተሰቡም የማስረጃዎቹን አስፈላጊነትና ጠቀሜታ ተገንዝቦ ካልጠበቃቸው ውጤታማ የሆነ የምርመራ ስራ መስራትና ተገቢውን የፍትህ አሰጣጥ ሂደት ተግባራዊ ማድረግ ስለማይቻል ሁሉም ባለድርሻ አካላት በትኩረት በመስራት ፍትህ ተደራሽ ሊያደርጉ ይገባል። አንድ ወንጀል ከተፈጸመ በኋላ ዛ ወንጀል ላይ ምን ምን ማስረጃ አለ የሚለውን ነገር ለማወቅ ግዴታ የፎረንሲክ ማስረጃ ሰብስቦ ወደ ቦታው መሄድ አለበት እና ወይም በአካባቢ የሚገኝ የክልል ማስረጃ አሰባሳቢ ባለሙያ ወይም በአካባቢ የሚገኝ ከዚህ ጋር ግንኙነት ያላቸው ሙያ ያላቸው ተቋማት ማስረጃዎችን ሰብስበው ወደኛ ሲልኩ ማስረጃዎች መጀመሪያ ኮንታሚኔት ያለመሆናቸው ማስረጃዎች ትክክለኛ ከዛ ጋር ከወንጀሉ ጋር ግንኙነት ያላቸው የሚባሉት ነገሮች በአግባቡ ማወቅ ያስፈልጋል። ስለዚህ በአግባቡ ለማወቅ ደግሞ ከተጎጂም ከሰስፔክቱም እና ከወንጀል ቦታው ወይም ክራይም ሲን የምንለው ቦታ ላይ የሚገኙ ማስረጃዎችን በአግባቡ መሰብሰብ አለባቸው። በአግባቡ ካልተሰበሰበ ማስረጃው እዚህ ምርመራ ላይ መጥቶ የተፈለገውን ውጤት ላይሰጥ ይችላል። ሌላኛው ደግሞ የፎረንሲክ ማስረጃ ሰብስቦ ወደ ቦታው ለምሳሌ አንዳንድ ቦታ ላይ ገዛም ይጠይቁ ክልሎች አሉ፣ ገዛም ይጠይቁ የከተማ አስተዳደሮች አሉና የኛን ኃይል ቦታው እስከምናሰማራ ጊዜ ቀናትን ይወስዳል። በአንድ ቀን የሚደርስ አይደለምና ክልሎች ለምሳሌ አዲስ አበባ ከሆነ በአንድ ቀን ይደርሳል። ከዛው ጫሉት ግን የትራንስፖርት አለ ምን አለ ጊዜ ይወስዳልና እንደዛ በሚሆንበት ጊዜ ማስረጃዎች ተሎ የመብላሸት ነገር ሊኖራቸው ይችላል። ስለዚህ እነዚህን በአግባቡ መጠበቅ ያስፈልጋል ማለት ነው። የተከበራችሁና የተወደዳችሁ ተመልካቾቻችን አሁንም ምርጫችሁን አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ላይ አድርጋችሁ አዲስ ፖሊስን ተከታተሉ። በርከት ያሉ ቁም ነገር አዘል መልእክቶችን ታገኛላችሁ። በተለይ የምታዩአቸውን የተለያዩ ፕሮግራሞች ትምህርት እንደምታገኙባቸው በተለያየ ጊዜ ኮመንት ላይ የጻፋችሁልን ነው የምትገኙት። በዚህ አጋጣሚ ልናመሰግን እንወዳለን። አዲስ ፖሊስ አሁንም ይቀጥላል። አሁን የምናልፈው ወደ ዜናዎቹ ነው የሚሆነው። ዜናዎቹን ወደ እናንተ እያቀረበ ቆይታ የሚያደርገው ኢንስፔክተር ተዘራ ብሽር ይሆናል። ወደ እሱ አሳልፋችኋለሁ። አብራችሁን ቆዩ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋር ሆንኩኝ ከህዝቡ ወጥቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሉም ለሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ኢንስፔክተር ተዘራ አብሽር ዜናዎቹን እየመራው አብራችሁ ቆያለሁ። አብራችሁን ቆዩ። ፍትህ ሚኒስቴር ለአዲስ አበባ ፖሊስ አመራርና አባላት በቅድመ ወንጀል መከላከል ላይ ያተኮረ ስልጠና ሰጠ። ኮንስታብል ፍጹም በቀለ ተጨማሪ ዘገባ አለው። ከ11ዱም ክፍለ ከተሞች ለተውጣጡ የአዲስ አበባ ፖሊስ የማህበረሰብ አቀፍ ፖሊስ አገልግሎትና የወንጀል መከላከል አመራሮችና አባላት ስልጠናው የተሰጠው በፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ መሰብሰቢያ አዳራሽ ውስጥ ነው። የስልጠናውን አስፈላጊነትና ጠቀሜታ በተመለከተ ከአዲስ ፖሊስ ጋር ቆይታ ያደረጉት የፍትህ ሚኒስቴር ዴኤታ አቶ አለማንተነ እንግዳው እንደገለጹት ማህበራዊ መስተጋብር እስካለ ድረስ ወንጀል መኖሩ የማይቀር በመሆኑ ወንጀል ከመፈጸሙ በፊት የቅድመ መከላከል ስራ ላይ ከፍተኛ ትኩረት በመስጠት መስራት ዘርፈ ብዙ ጠቀሜታ ይኖረዋል ብለዋል። በዋናነት እንደ ወንጀል መከላከል ተወስዶ የሚሰራበት የተለመደው አሰራር ወንጀል የፈጸሙ ሰዎችን አስቀጥቶ ወደ ማረሚያ ቤት በመላክ ወንጀል ፈጻሚዎች ደግሞ ወንጀል እንዳይሰሩ፣ ወንጀል የፈጸሙ ሰዎች ሲቀጡ ያየ ማህበረሰብ ደግሞ ከወንጀል እንዲቆጠብ በማድረግ ወንጀል መከላከል ይቻላል የሚል ነው። ይሄ ትክክል ነው። ነገር ግን አንደኛው የመከላከል ዘዴ ሲሆን ወጪ ቆጣቢ እና ማህበራዊ ችግሮች ሳይከሰቱ በኢኮኖሚ ላይ ችግር ሳይደርስ የመጀመሪያ አማራጭ ተደርጎ መወሰድ ያለበት ወንጀል ከመፈጸሙ በፊት መከላከል መቻል ነው። ወንጀል ከተፈጸመ በኋላ ሰዎች አካል ላይ፣ ህይወት ላይ፣ ንብረት ላይ ጉዳት ይደርሳል።
ማህበራዊ ችግሮች ይፈጠራሉ ኢኮኖሚ ላይ የሚፈጠረው ችግር አለ በስልጣናው መከፈቻ ላይ ንግግር ያደረጉት የአዲስ አበባ ፖሊስ የማህበረሰብ አቀፍ ፖሊስ አገልግሎት ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር ፋሲካ ፋንታ የፖሊስ ዋንኛ ስራ ወንጀል ከመፈጸሙ በፊት አስቀድሞ መከላከል በመሆኑ ስልጣናው ለመደበኛው የወንጀል መከላከል ስራ ጥሩ ግብአት እንደሚሆን ገልጸዋል የፖሊስ ስራ ሁሉንም ህዝብም ጭምር የሚያሳትፍ ስለሆነ ህብረተሰቡ ባለቤት የሆነበት የወንጀል መከላከል ስራ መሰራት እንዳለበት ወንጀል ከተፈጸመ በኋላ ከመረራት ይልቅ አስቀድሞ መከላከል ላይ ትኩረት ማድረግ እንዳለበት ነው እንግዲህ በሚገባ ይገለጹት። አንዳንድ ያነጋገርናቸው የስልጣናው ተሳታፊዎች በሰጡት አስተያየት ስልጣናው የቅድመ ወንጀል መከላከል ስራን ሳይንሳዊ በሆነ መንገድ እንዴት መከወን እንደሚቻል ጥሩ ግንዛቤ የጨበጡበት መሆኑን ይናገራሉ። ስልጣናውን በተመለከተ እጅግ በጣም ውጤት አግኝተንበታል። እንደምታወቀው ከዚህ ከወንጀል መከላከል ጋራ ተያይዘው ከወንጀል መከላከል ምንነት ጋራ ተያይዘው ፕራክቲካሊ የምንጠቀምበትና የምንሰራው ስራ ነው። አሁን አክቹአሊ ጃስ ላይክ ዳ ሪቪዥን ነው ያየን ያለነው። ዛሬ ፍትህ ሚኒስተር ያዘጋጀው ስልጣና ቀድመን ወንጀል ከመፈጸማቸው በፊት የወንጀል ስጋት የሆነችን ከማስወገድ አኳያና በማህበረሰቡ ዘንድ ተጽዕኖ ሊፈጥሩ የሚችሉ ነገሮችን አስቀድመን ግንዛቤ በመፍጠር ማስወገድ የሚለውን ነገር ነው። የተለያዩ ወንጀሎች ይፈጸማሉ። ጊዜው ቴክኖሎጂ ያመጣቸው የወንጀል ሂደቶች አሉ። እነሱን ቀድመን ልንከለክልበት የምንችለው መንገድ ያን መሰረት ያደረገ የግንዛቤ አሰጣጥ። በቡድን በመደራጀት የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ንብረት የሆነ ከ700 ሺህ ብር በላይ የሚገመት የኤሌክትሪክ ገመድ በመስረቅ በተሽከርካሪ ጭነው ለማምለጥ የሞከሩ 8 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ተገለጸ። ዋና ሳጅን ዘላለም አበበ ተጨማሪ ዘገባ አለው። ተጠርጣሪዎቹ ወንጀሉን የፈጸሙት በኩልፍ የቀራኒው ክፍለ ከተማ ወረዳ 3 ክልል ልዩ ቦታው አጃምባ ኮንዶሚኒየም ሳይት ውስጥ ነው። ግለሰቦቹ በሌሊቱ ክፍለ ጊዜ ጭለማን ተገን በማድረግና በቡድን ተደራጅተው የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ንብረት የሆነውን 728 ሺህ ብር የዋጋ ግምት ያለውን 616 ጥቅል የኤሌክትሪክ ገመድ የመጋዘኑን በር ሰብረው ከሰረቁ በኋላ በሰሌዳ ቁጥር ኮድ 31402 ኦሮ በሆነ አይሱዙ የጭነት ተሽከርካሪ ይዘው ለማምለጥ ሲሞክሩ በወቅቱ ስራ ላይ በነበሩ የፖሊስ አባላት ከመስሪያ ቤቱ የጥበቃ ሰራተኞችና ከአካባቢው ነዋሪዎች ጋር በመተባበር ባደረጉት ከፍተኛ ጥረት የተሰረቀውን ንብረት ጨምሮ 8ቱንም ግለሰቦች ከነ ተሽከርካሪው በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የኮልፍ የቀራኒው ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ዲቪዥን ኃላፊ ኢንስፔክተር መርከቡ አያሌው ገልጸዋል። እነዚህ ተጠርጣሪዎች ሰርቀው ወይም ዘርፈው ሊያመልጡ ሲሉ በጥበቃዎች ንቃትና እንደዚሁም ፖሊስ ስታንድ ባይ ስለነበረ ተከታትሎ እጅ ከፍንጅ ሊይዛቸው ይቻለውና ማህበረሰቡን በማደራጀት በተለይ በማህበረሰብ አቀፍ ፖሊስ አገልግሎት ህዝቡን በማወያየት አጠቃላይ በከተማችን በከበረ በክፍለ ከተማችን የሚኖረውን ነዋሪ በማደራጀት በተገቢው ስራው እየተሰራ ይገኛል። በአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን የፕሮጀክት 6 ቅርንጫፍ ጽህፈት ቤት የግዥና ፋይናንስ ንብረት አስተዳደር ዳይሬክቶሬት ዳይሬክተር አቶ ተሾመ አያሌው እንደገለጹት መንግስት የጋራ መኖሪያ ቤቶችን ግንባታ አጠናቆ ለማህበረሰቡ ለማስተላለፍ ትኩረት ሰጥቶ እየሰራ ባለበት ወቅት እንደዚህ አይነት ወንጀል መፈጸሙ ግንባታውን ወደኋላ እንዲጓተት በማድረግ በመንግስትና ህዝብ ላይ ከፍተኛ ኪሳራን የሚያስከትል መሆኑን በመጠቆም ፖሊስ ከጥበቃ ሰራተኞችና ከማህበረሰቡ ጋር ተቀናጅቶ ንብረቶቹን በማስመለስና ተጠርጣሪዎቹን በቁጥጥር ስር እንዲውሉ ማድረጉ የሚደነቅ ነው ብለዋል። ኤሌክትሪክ ገመዶች የፊኒሺንግ ማቴሪያልስ ናቸው። መጨረሻ ላይ የቤቱ በሚያልቅበት ሰዓት ላይ የሚሰሩ ስራዎች ናቸው። ከዛ አንጻር እነዚህ ማቴሪያሎች ስራ ላይ ሊውሉ የተዘጋጁ ናቸው። ገበያ ላይም አቬሌብል አይደሉም። በብዛት በጥራታቸውን የተጠበቁ በጣም በብዙ ወጪ ተገዝተው የገቡ ናቸው። እነዚህ በሌሉበት ሁኔታ ፕሮጀክቱ ተመሳሳይ የመዘግየት እድል ይገጥመዋል። ፖሊስም ርብርብ የጥበቃ ድርጅቶቹም ኃላፊዎችና ሰራተኞች የህብረተሰቡ በአካባቢው ተቅላላ ህብረተሰቡ እየወጣ ይጮህና መልእክት ይሰጥ ነበር። ከዛ አንጻር የነበረው ቅንጅት ትልቅ ውጤት አምጥቷል ብዬ ነው ማስበው። የክፍለ ከተማችንን ብሎም የከተማችንን አዲስ አበባ ሰላምና ደህንነት ለማስጠበቅ ማህበረሰቡ ጥቆማ ከመስጠት ጀምሮ እያደረገ ያለው ተሳትፎ የሚበረታታ እንደሆነ የተቀሰሱት ኢንስፔክተር መርከቡ አያሌው በቀጣይም በቡድን ተደራጅተው የተለያዩ ወንጀሎችን የሚፈጽሙ ግለሰቦችን በመከላከልና ጥቆማ በመስጠት የተለመደውን ትብብሩን አጠናክሮ መቀጠል እንዳለበት ተናግረዋል። የተሰረቁ በርካታ ኤሌክትሮኒክስ ቃዎችን በቤት ውስጥ አከማችቶ የተገኘው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ምክትል ሳጅን ጤናው ፈጠነ ዝርዝሩን አዘጋጅቷል።
ተጠርጣሪው ወንጀሉን የፈጸመው በቦሌ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው እኒ ሪል ስቴት ግቢ ውስጥ ነው። ተጠርጣሪው ተከራይቶ የሚኖርበት መኖሪያ ቤት ውስጥ ከ100 በላይ የተለያዩ የንግድ ምልክቶች ያሏቸው ሞባይሎች፣ 8 የተለያዩ ላፕቶፖች፣ 3 የእጅ አይፓድ፣ 55 የውጭና የሀገር ውስጥ ሲም ካርዶችን፣ የተለያዩ የእጅ ሰዓቶችንና 3 ሶኒ ስፒከሮችን ፎቶ ካሜራ አከማችቶ እንዳለ በትውልደ ጃፓናዊ ሚስተር ጎኪ ሶሆማ በተሰረቀ አይፓድ አማካኝነት በተደረገ ክትትል ተጠርጣሪው ተይዟል። የግል ተበዳይ ባደረገው የጂፒኤስ ክትትል ልዩ ቦታውን ተከታትሎ በመሄድ ለፖሊስ ጥቆማ በመስጠት ተጠርጣሪው መስከረም 11 ቀን 2015 ዓ.ም በፖሊስ ቁጥጥር ስር መዋሉን የቦሌ ቡልቡላ ፖሊስ ጣቢያ ኃላፊ ምክትል ኮማንደር ኃይሉ አስካለ ተናግረዋል። የግል ተበዳይ የሆኑት ትውልደ ጃፓናዊ ሚስተር ጎኪ ሶሆማ ንብረት እንደጠፋበትና በጂፒኤስ እየተከታተለ እንዳለ ለፖሊስ ጥቆማ በመስጠቱ ፖሊሶች ጥቆማውን መሰረት አድርገው ተጠርጣሪውን በቁጥጥር ስር ለማዋል ከፍተኛ ትብብር እንዳደረጉለት ተናግረዋል። መሰል የወንጀል ድርጊቶች በአዲስ አበባ ከተማ እየተበራከቱ እንዳሉ የተናገሩት ምክትል ኮማንደር ኃይሉ አስካለ ህብረተሰቡ ንብረቱን በጥንቃቄ ሊይዝ እንደሚገባና መሰል ወንጀል ፈጻሚዎችን ለመከላከል ከጸጥታ ኃይሉ ጋር በቅንጅት ሊሰራ እንደሚገባ ገልጸዋል። ሁሉንም ነገሮች ግን በጥንቃቄ ከጸጥታ አካሉ ጋር የሚያስጠረጥሩ ነገሮችን ጥቆማ እየሰጡ ያዩ ሁሉንም ነገር ደግሞ ከማመን እያረጋገጡ ንጹህነቱን ትክክለኛውን ስራውንም እያንዳንዱ በጎረቤቱ አካባቢ ያለውን ነገር እያረጋገጡ ለጸጥታ አካሉ ጥቁማ እየሰጡ ከህብረተሰቡ ጋር አብሮ የሚሰሩበት ሁኔታዎች መጠናከር መቻል አለበት የሚል ነው። ጥንቃቄ ማድረግ አለበት ህብረተሰቡ። የቂርቆስ ክፍለ ከተማ ፖሊስ መምሪያ የትራፊክ ፖሊስ አባላት ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ድጋፍ አደረጉ። ምክትል ሳጅን አባብል ከበደ ዝርዝር አላት። የትራፊክ ቁጥጥር አባላቱ ከመደበኛ ስራው በተጨማሪ በማዕከሉ ለሚገኙ አቅመ ደካሞች ድጋፍ አድርጓል። በጉብዝና ጊዜያቸው የሀገር ባለውለታ ለነበሩ አረጋውያን የ30 ሺህ ብር ግምት ያለው አንድ ሲኖትራክ የማገዶ እንጨትና 3 ሺህ ብር ጥሬ ገንዘብ እርዳታ ማድረጋቸውን የቂርቆስ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ሽፍት ኃላፊ ኢንስፔክተር ጋሻውነኝ ሙሉጌታ ገልጸዋል። የፖሊስ ተልእኮ ወንጀል መከላከል፣ የትራፊክ አደጋ እንዳይደርስ መከላከል ነው። ከዛ ባሻገር ደግሞ ሰው እንደመሆናችን መጠን የተጎዳን ሰው መርዳት የሚያስደስት ስራ ነው። በየትኛውም አኳኋን ቢታይ፣ በየትኛውም ሃይማኖት ብትሄድ የተጎዳን ሰው መርዳት ጥሩ ነው እና እኛም አሁን ወደዚህ ማዕከል የመጣ እነዚህን ወገኖቻችንን ለእነሱ ይጥቀማቸው አይጥቀማቸው ሳይሆን እኛም ለህሊናችን እርካታ እንድናገኝ እነኝ ሰዎች ማየታችን መጎብኘታችን ጥሩ ነው ብለን ስላሰብን ነው ቀጥታ ዛሬ ወደዚህ ማዕከል የመጣ ነው። እዚህ ቦታ ላይ በመምጣታችን እጅግ በጣም ደስተኞች ነን። በርካታ የሀገር ባለውለታዎች እዚህ አግኝተናል። እነዛን ሰዎች ደግሞ መርዳት የዜግነት ግዴታ ቢሆን ለህሊና የሚያስደስት ስራ ነው እና ሌሎችም እንደዚሁ የትራፊክ አባሎችም የፖሊስ ሰራዊትም ይህንን ተቋም መጥተው ቢጎበኙት መልካም ነው የሚል መልእክት አለኝ። የማዕከሉ አስተባባሪም ፖሊስ ከተሰጠው ተልእኮ ውጭ ይህን ተግባር ማድረጉ አመስግነው በአንድነት በመቆም የሀገራችንን ክብር ልናስጠብቅ ይገባል ሲሉ ተናግረዋል። ለዚህ ለመቄዶንያ በጎ አድራጎት ማዕከል አንድ ሲኖ ትራክ እንጨት፣ ከዚህ በተጨማሪ ደግሞ ከመቶ በላይ የሚሆኑ አባሎቻቸውን የ8161 በመናገር አባል እንዲሆኑ በማድረግ በቀን 1 ብር እያንዳንዱ የትራፊክ አባል 1 ብር ለመቄዶንያ በጎ አድራጎት ማዕከል አስተዋጽኦ እንዲያደርግ ትልቅ ስራ ሰርተዋል። ስለዚህ ይሄ የአዲስ አበባ ፖሊስ ኮሚሽን የትራፊክ ቁጥጥር በሀገራችን ላይ እየደረሰ ያለውን የመንገድ ትራንስፖርት አደጋ ከመቅረፍ ባሻገር በጣም በሚደግና በሚያስገርም ሁኔታ ደግሞ ማህበራዊ ኃላፊነቱን በመወጣት በኩል ትልቅ የሆነ አስተዋጽኦ እያበረከተ እንዳለ ይሰማናል በግላችን። ስለዚህ እጅግ አድርገን ነው የምናመሰግነው። በግንባታ ስፍራ ቆሞ የነበረን ክሬን ተሽከርካሪ የግል ንብረቱ በማስመሰል ከሶስት ግብረአበሮቹ ጋር ሰርቆ ይዞ ለመሰወር የሞከረ ግለሰብ በአካባቢው በነበሩ የህብረተሰብ ክፍሎችና በፖሊስ አማካይነት ከነ ግብረአበሮቹ በቁጥጥር ስር መዋሉ ተገለጸ። ዘገባው የሳጅን አዳነ ደስታ ነው፣ ዝርዝሩን ያቀርበዋል። ወንጀሉ የተፈጸመው መስከረም 1 ቀን 2015 ዓ.ም በለሚኩራ ክፍለ ከተማ ነው። የለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀል ምርማሪ ሳጅን እንግዳው በላይ እንደተናገሩት ተጠርጣሪው ግለሰብ በክፍለ ከተማው ወረዳ 4 4940 ተብሎ ከሚጠራው አካባቢ ክሬንና ሎቤር ተሽከርካሪ በመከራየት የራሱ ያልሆነ የሰሌዳ ቁጥር ኮርሶ 61596 ኢቲ የሆነ ክሬን ተሽከርካሪ ከሌሎች 3 ግብረአበሮቹ ጋር በመጫን ይዘው ሊሰወሩ ሲሉ በቁጥጥር ስር መዋላቸውን ገልጸዋል። አንደኛ ተጠርጣሪ የዋስተኛ ሊብሪ የተምጻ ተራጎት ተቋራጭ በሚል አሰርቶ ያው መኪናውን በሎቤድ ተከራይቶ ጭኖ ሊሄድ ሲል ያው በአካባቢ ህብረተሰብ ጥቆማና በፖሊስ የተያዘ መሆኑን ነው።
አከብረት ሰው ከተያዘ በኋላ ያው ተጠጣሪዎች በእኛ እጅ መተው ያው ምርመራ እያጣራን የምንገኝ በደላላ አገናኝነት ክሬኑን ለመጫን የመጡት የክሬንና የሎቤር ተሽከርካሪ ሹፌሮች አቶ ጀማል መሐመድ የሱፍና አቶ ሙሴ ገብረ መስቀል ተጠርጣሪው የሚያስጭነውን ተሽከርካሪ ቦሎና ሊብሬ ህጋዊ አስመስሎ እንዳስጫናቸው ተናግረው ሌሎች በተመሳሳይ ስራ የተሰማሩ አሽከርካሪዎች ማድረግ ስላለባቸው ጥንቃቄ እንዲህ ብለዋል። መጫን ላይ ያለን ሌላ የአካባቢው ፖሊስ አባላት መጥተው አስቆመውን ወደ ጣቢያ መጣን ማለት ነው። እንግዲህ ያው ትንሽ ችግር እንደነበረበትና ንብረቱ የነሱ እንዳልሆነ ያወቅነው ጣቢያ ከመጣን በኋላ ነው። ያው እንደ ጥሩ ነገር በፎቶ ይዞ ነበር ሊብሬና እና እዚህ ፖሊስ ባደረገው ምርመራ የኛ ዶክመንትና የተስማማንበት የቀብድ ያስገባንበት የባንክ ታይቶ እኛ ቃላችን ሰጥተን በጊዜው ተሸኝተናል። አሁን በሰዓቱ ነው ጭኝጄ በነበረ ወንጀሉ እኔ ላይ ነበር የሚሆነው። መቼም ፈጣሪ ሲረዳ እነሱ መያዛቸው ነው ለኛ የጠቀመ። ኦሪጅናል ሊብሬውን ፎቶ አንስተው ይዙ ኦሪጅናል ዶክመንት ያላቸውን ነገሮች ይዘው ቀርቦ ስራቸውን ቢሰሩ የተሻለ ነው ብዬ አምናለሁ። መጀመሪያ ከመጫን በፊት ነገሮችን ማጣራትና የዘነዛን ሰውዬ መታወቂያውን መቼም ማንኛውም የህግ አካል መታወቂያ አለው። ያንን የህግ አካል መታወቂያውን አይቶ ስራ ቢሰራ ነገሮች ቀለል ይላሉ ብዬ አምናለሁ። የራሳቸው ያልሆነ ንብረት በሐሰተኛ ሰነድ በማዘጋጀት የወንጀል ተግባር ላይ የሚሳተፉ አካላት ስላሉ የጭነት አገልግሎት የሚሰጡ አሽከርካሪዎች ተገቢውን ጥንቃቄ ሊያደርጉ ይገባል ሲሉ መርማሪው አሳስበዋል። መኪና አከራዮች ወይም መኪና የሚጭኑ ያው በህጋዊ መንገድ የመጣን ሰው ያው ለመጫን በተለያየ በገንዘብም ሆነ በተለያየ ነገር በገዛም ሊሆን ይችላል። ነገር ግን ከመጫናችን በፊት የተለያዩ ዶክመንቶችን በማየትና መረጃዎችን በማየት በስልክም ሆነ በተለያየ ነገር አውቆና አይቶ አረጋግጦ ያው መጫን አለባቸው። ምናልባት አንዳንዴ ያው የተሳሳተ መረጃ ያለው ሰውም ንብረቶችን ሊያስጭን ስለሚችል እሱን ጥንቃቄ አንጻር ያው ዶክመንቶችን ቀድሞ የማወቅና የማየት እንትም ቢኖር ብቃት ቢኖራቸው እሱን ካረጋግጡ በኋላ ቢጭኑ የሚል ሐሳብ አለኝ። የ16 ዓመት አዳጊ ላይ ያስገድዶ መድፈር ሙከራ ወንጀል የፈጸሙ 3 ተከሳሾች በ5 ዓመት ከ8 ወር ጽኑ እስራት እንዲቀጡ ተወሰነባቸው። ለዝርዝሩ ምክትል ሳጅን ፈለጉ ሻሻግሬ። ወንጀሉ የተፈጸመው በይካ ክፍለ ከተማ ወረዳ 10 ልዩ ቦታው አንቆርጣ በመባል ከሚታወቀው አካባቢ ነው። ተከሳሾቹ 3 ሲሆኑ በግለሰቧ ላይ ያስገድዶ መድፈር ወንጀልን ለመፈጸም ያለ ፍላጎቷ የአልኮል መጠጥ እንድትጠጣ ካደረጉ በኋላ አስገድደው ዘካሪያስ ዘለቀ ወደ ተባለ ተከሳሽ ቤት በመውሰድ ድሮቶ ይሳቅና እያሱ ሳቶ ከተባሉ ግብረአበሮች ጋር በመሆን በታዳጊዋ ላይ ጉዳት በማድረስ የመድፈር ሙከራ እንዳደረሱባት የካ ክፍለ ከተማ ፖሊስ መምሪያ ሴቶችና ህጻናት ወንጀል መርማሪ ዋና ሳጅን አባው ጥጋቡ ስለ ጉዳዩ ገልጸዋል። ለአንደኛ ተጠርጣሪ አስገድዶ እንዲደፍራት በማመቻቸት በተለይ ስትጮህ ጎረቤት ሊደርስ ሲል ምንድን ነው ብሎ አከራይ በሚወጣበት ሰዓት አይ ጫጉላ ላይ ነች ምናምን በማለት አንደኛ ተጠርጣሪም አስገድዶ ሊደፍራት ሲል በወቅቱ ተበዳይ ስትፈራገጥ ሆዱን አካባቢ በእርግጫ በመምታት ከወደቀላት በኋላ ሩጣ ያመለጠች ሲሆን በወቅቱም ሁለተኛና ሶስተኛ ተጠርጣሪዎች ደግሞ እግሯን፣ እጇን፣ አፏን በመያዝ ያው ለአንደኛ ተጠርጣሪ እንዲደፍራት ለማድረግ የሚችሉትን ሁሉ ያደረጉ ሲሆን ከዛ በኋላም የግል ተበዳይ ዘላ የጎረቤት ቤት በመግባት በዚህ ሁኔታ ላይ እሷ ሙከራ ተፈጽሞባት ልታመልጥ ትችላለች ማለት ነው። ፖሊስ ጉዳዩን መርምሮና አጣርቶ የሰውና የሰነድ ማስረጃዎችን አደራጅቶ በማቅረብ አቃቢ ሕግ ክስ መስርቷል። የፌዴራል የመጀመሪያ ደረጃ ፍርድ ቤት የካ ምድብ 5ኛ ወንጀል ችሎትም የግራ ቀኙን ክርክር ተመልክቶ ተከሳሾችን ከጥፋታቸው ያስተምራል፣ ሌሎችን ያስጠነቅቃል በማለት በእስራት እንዲቀጡ ውሳኔ እንደተላለፈባቸው ዋና ሳጅን አበባው ተናግረዋል። ዳግማዊ ምኒልክ ሪፈራል ሆስፒታል ሂዳ የታየች በመሆኑና በአካባቢው ያሉትን ማስረጃዎች አጠቃላይ ያሰባስበን የምርመራ መዝገባችን አጠናቀን በክፍላችን ለሚገኙ ለአቃቢ ሕግ አቅርበን ክስ ያስመሰረትን ሲሆን እዚሁ በፌዴራል የመጀመሪያ ደረጃ ፍርድ ቤት የካ ምድብ 5ኛ ወንጀል ችሎት በ3ቱም ተጠርጣሪዎች ላይ ቅጣት ያስተላለፈ ሲሆን በአንደኛ ተጠርጣሪ ላይ 5 ዓመት ከ8 ወርና በሁለተኛና ሶስተኛ ተጠርጣሪ ላይ ደግሞ 5 ዓመት ከ6 ወር በእያንዳንዳቸው ላይ ቅጣት ተላልፎባቸዋል ማለት ነው።
የስርቆት ወንጀል ፈጽመው ተሰውረው የነበሩና በሌሉበት የቅጣት ውሳኔ የተላለፈባቸው አራት ግለሰቦች በፖሊስ ብርቱ ክትትል ተይዘው ወደ ማረሚያ ቤት መላካቸውን የመሳለም ያካባቢ ፖሊስ ጣቢያ አስታወቀ። ዋና ሳጅን ዘላለም አበበ ተጨማሪውን ያቀርባል። ተከሳሾቹ ሰይድ አህመድ፣ ረቢ ከድር፣ አብዱል ባቂ መሐመድና ኤልያስ ሁሴን ሲሆኑ ወንጀሉን የፈጸሙት በአዲስ ከተማ ክፍለ ከተማ ወረዳ 8 ክልል ልዩ ቦታው አራተኛ ማዞሪያ አካባቢ ከሚገኝ አንድ የገበያ ማዕከል ህንጻ ውስጥ ነው። ግለሰቦቹ ወንጀሉን ለመፈጸም አቅደውና ለዚሁ ወንጀል መፈጸሚያነት ባዘጋጁት የመቁረጫ ብረት የአልባሳት መጋዘኑን በር ፈልቅቀው በመግባት ከ360,000 ብር በላይ ግምት ያላቸውን አልባሳቶችን ተሸክመው ሲሄዱ የሚያሳይ የደህንነት ካሜራ አማካኝነት ተይዘው አስፈላጊው ምርመራ ከተጣራባቸው በኋላ በዋስ ተለቀው አካባቢው ቢሰወሩም የፌዴራል የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ችሎት በሌሉበት በእያንዳንዳቸው ላይ በ7 ዓመት ከ8 ወር ጽኑ እስራት እንዲቀጡ የተወሰነባቸው መሆኑንና ፖሊስም የፍርድ ቤቱን ትዕዛዝ ለማስፈጸም ባደረገው ብርቱ ጥረት አራቱንም ግለሰቦች በመያዝ ለፌዴራል ማረሚያ ቤት ማስረከቡን የገለጹት የመሳለሚያ አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ይበቃል ተመረ ናቸው። ግምቱ ወደ 360 ሺህ ብር የሚያወጡ ንብረቶች ሰብረው አውጥተው የተያዙበት ሁኔታ ነው ያለው። በወቅቱም ተይዘው ጉዳያቸውን ሲከታተሉ ከቆዩ በኋላ ተጠርጣሪዎች በዋስ የወጡበት ሁኔታ ነው ያለው። ተጠርጣሪዎቹ በእለቱ በፍርድ ቤት ዋስትና የወጡ ቢሆንም ጉዳዩ ፍርድ ቤት ሲከታተል ቆይቶ በእያንዳንዳቸው ፍርድ ቤቱ ጥፋተኛ ብሎ በፈጸሙት የከባድ ስርቆት ወንጀል 7 ዓመት ከ8 ወር ጽኑ እስራት ነው የተወሰነባቸው በሌሉበት። ፖሊስ ይህን ውሳኔ ተጠርጣሪዎቹን ተከታትሎ ከዛም በኋላ ያስፈጸመበትና ተጠርጣሪዎች ተይዘው ወደ ማረሚያ የወረዱበት ሁኔታ ነው ያለው። ኢንስፔክተር ይበቃል ተመረ አክለውም እንደተናገሩት ግለሰቦቹ ወንጀልን እንደ መተዳደሪያነት አድርገው ሲንቀሳቀሱ እንደነበርና ወንጀሉ በተፈጸመበት ስፍራ የደህንነት ካሜራዎች መገጠማቸው ግለሰቦቹን በቀላሉ ለመያዝና ለምርመራ ስራቸው መቀላጠፍ ትልቅ እገዛ እንደነበረው አስተውሰው ሌሎች የገበያ ማዕከላትም የደህንነት ካሜራዎችን በማስገጠም ወንጀልን መከላከል ይኖርባቸዋል ብለዋል። የስርቆት ወንጀልን እንደ መተዳደሪያ አድርገው የሚፈጽሙ ከዛም በፊትም ከዛም በኋላም ሌሎች ተጨማሪ መዝገቦችም ያጣራንባቸውና በሌሎች ክፍለ ከተማዎችም እየተጣራባቸው ያሉ እንደ መደበኛ ስራ አድርገው የሚሰሩ ናቸው። አጠቃላይ በዚህ ምርመራ ላይ የህንፃ ካሜራዎች ትልቅ ዋጋ እንደነበራቸውና ጥቅም እንዳላቸው ያየንበት ሁኔታ ነው ያለው። ሌሎቹም አስተማሪ የሚሆንበት ሁኔታ ነው ያለው። አጠቃላይ አፈጻጸማቸውን ከአገባባቸው እስከ አሰባበራቸው እስከ አወጣጣቸው ጭምር የህንፃ ላይ ካሜራዎቹ ትልቅ በምርመራችን ላይ ጥቅም አግኝተንባቸዋል የሚለውን ለመግለጽ ነው። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ትራፊክ ፖሊስ ባደረገው የቁጥጥር ስራ በደንብ ጥሰትና በወንጀል የተገኙ ከ500 በላይ የባጃጅ አሽከርካሪዎች ላይ ህጋዊ እርምጃ እንዲወሰድባቸው ማድረጉ ተገለጸ። ዘገባው የምክትል ሳጅን ደጀኔ ውልፋታ ነው። ኮንስታብል ፍጹም በቀለ ዝርዝሩን ያቀርባል። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር የትራፊክ ሙያ ማሳደጊያ ኃላፊ ዋና ኢንስፔክተር ተስፋዬ አዳን እንደተናገሩት በክፍለ ከተማው በርካታ የባለ 3 እግር ተሽከርካሪዎች መኖራቸውን ገልጸው ከሐምሌ 2014 ዓ.ም ጀምሮ እስከ መስከረም 12 ቀን 2015 ዓ.ም በተከናወነው የቁጥጥር ስራ ትርፍ በመጫን ያለመንጃ ፍቃድ ማሽከርከርና የተለያዩ የደንብ ጥሰት በፈጸሙ 573 የባጃጅ አሽከርካሪዎች ላይ እርምጃ እንዲወሰድባቸው መደረጉን ገልጸዋል። ጋርመንት በጆሞ በሃና በኩል በጣም ብዙ ናቸው። በጣም ከ5000 ያላነሰ ባጃጆች እንቀሳቀሳሉ ተብሎ ይገመታል። መንገዱ በጣም የተጨናነቀ ነው። መሰረተ ልማቶች በጣም እየተካሄዱበት መንገዶች በጣም እየተሰሩ ያሉበት ክፍለ ከተማ ነው ያለው። ከዛ ጋር ተያይዞ ደርቦ መሄድ በጣም የተለመደ ነው። ደርቦ መዞር የተለመደ ነው። ቦታቸውን ሳይጠብቁ መዞር የተለመደ ነው። አስፋልት ሞልቶ ይቆማሉ። ምንም ግድ አይሰጣቸውም። የደንብ ጥሰት ፈጽመው የቅጣት እርምጃ የተወሰደባቸው ያነጋገርናቸው የባጃጅ አሽከርካሪዎች ከስህተታቸው ተምረው በቀጣይነት የትራፊክ ሕግና ደንቡን በማክበር ህብረተሰቡን እንደሚያገለግሉም ተናግረዋል። ያው ዛሬ ተቀተናል፣ አይተነዋል። ህጉን በተገቢው መንገድ ለመተግበር እንሞክራለን፣ እናደርጋለን። እንግዲህ አትክልተ ሮድ ጋር ምን ትሄድ ያው ትርፍ ሰው ጭኜ ነበር እና ተያዝኩ። ላለመጫን እንሞክራለን፣ በቻልነው መጠን ተፈቀደልንን ሰው ጭነን ያው እንሰራለን። እኛም ህግን መጣስ አንፈልግም። በዓለም አቀፍ ደረጃ በተደረገው ኦፕሬሽን በአደንዛዥ እጽ ዝውውር ከ1000 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን ኢንተርፖል አስታውቋል። ምክትል ሳጅን ጤናው ፈጠነ የኢንተርፖልን ዘገባ እንደሚከተለው አዘጋጅቷል።
በኢንተርፖል የተቀናጀ ዓለም አቀፍ ኦፕሬሽን ህገ ወጥ የአደንዛዥ እጽ ዝውውር ከ$717 ሚሊዮን በላይ ዋጋ ያለው አደንዛዥ እጽና ኬሚካሎች በዓለም አቀፍ ደረጃ በተደረገው ኦፕሬሽን 1333 ተጠርጣሪዎች በቁጥጥር ስር ዋሉ። ኦፕሬሽኑ በአየር በየብስና በባህር የተደረገ ሲሆን ህገ ወጥ የአደንዛዥ እጽ ዝውውሩ ኦፕሬሽን በ22 ሀገራት ላይ ያተኮረ ነበር። በዓለም ዙሪያ በተቀናጀ የድንበር አቋራጭ አካሄድ ከ291 ቶን በላይ ኬሚካሎችና 35.5 ቶን ናርኮቲክስ ተይዘዋል። እንደ ኮኬይንና ካናቢስ ያሉ መድኃኒቶች በህገ ወጥ መንገድ ገበያ ውስጥ ጉልህ ድርሻ ያሏቸው ሲሆን እንደ ሜታምፌታሚን፣ ካፕታጎን እና ኬቲን ያሉ ሰው ሰራሽ መድኃኒቶችን ማምረትና ሽያጭ መጨመር አጽንኦት ሊሰጣቸው እንደሚገባ ተገልጿል። ኬሚካሎች በተለይ ለወንጀለኛ ድርጅቶች ጠቃሚ ናቸው፣ ምክንያቱም ማለቂያ የሌለው ሰው ሰራሽ መድኃኒት በኤቪ እንደሚያመርቱ ስለሚያደርጉ ነው። ሰው ሰራሽ መድኃኒቶችን ማምረት እንደ ኮኬይንና ሄሮይን ባሉ አካባቢያዊና ውጫዊ ሁኔታዎች ላይ የተመሰረተ አይደለምና በከተማ ውስጥ ሊመረቱ ይችላሉ ተብለዋል። በአምስት ሳምንቱ ኦፕሬሽን በሺዎች ኪሎግራም ኬቲን ለማምረት የሚያስችል ሚስጥራዊ ሱፐር ላብራቶሪ በካምቦዲያ ፈርሷል። እንዲሁም ፖሊስ በዓለም አቀፍ ደረጃ የሚፈለግ ግለሰብን በኢንተርፖል ሬድ ኖቲስ ላይ ከአገር አቀፍ የአደንዛዥ ዝውውር ወንጀለኞች ጋር በቁጥጥር ስር አውለዋል። ባለስልጣናቱ እንዳስታወቁት የተለያየ አይነት ያላቸው አደንዛዥ እጽ ሮኬቶችና ፈንጆች 1333 ተጠርጣሪዎች በቁጥጥር ስር መዋላቸውን የህንድ ማዕከላዊ የምርመራ ቢሮ ሲቢአይ ባወጣው መግለጫ የሀገሪቱ ብሔራዊ ማዕከላዊ የኢንተርፖል ቢሮ ከህግ ጋር እንዴት እንደሚያቀናጅ አስምሮበታል። ከዓለም አቀፍ ትስስር ጋር በተያያዙ የመድኃኒት አውታሮች ላይ የተቀናጀ እርምጃ እንዲወሰድ፣ ህገ ወጥ የመድኃኒት መረቦችን ለማደናቀፍ፣ ለማፍረስ በተቀናጀ ሁኔታ እንደሚሰራ ተገልጿል። ኦፕሬሽኑ እንደሚያሳየው ህገ ወጥ አዘዋዋሪዎች በኮንቴይነር የታሸገ የባህር ጭነትን ጨምሮ አደንዛዥ እጾቻቸውን በህገ ወጥ መንገድ ለማጓጓዝ የተለያዩ የትራንስፖርት አይነቶችን እንደሚጠቀሙም ከተደረገው ኦፕሬሽን መረዳት መቻሉን የኦፕሬሽኑ መሪዎች ገልጸዋል። የተወደዳችሁ የአዲስ ፖሊስ ተመልካቾቻችን የዕለቱ ዜናዎቻችን እስካሁኖቹ ነበሩ። ኢንስፔክተር ተዘራ አብሽር ዜናዎቹን እየመራው አብሬያችሁ ቆይቻለሁ። ቀሪ ፕሮግራሞቻችን ይቀጥላሉ። ጤና ይስጥልን። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ የተከበራችሁና የተወደዳችሁ ተመልካቾቻችን አሁን የምናልፈው በቀጥታ ወደ ሁለተኛው ፕሮግራም ነው። ወደ ሁለተኛው ፕሮግራም ስናልፍ ከሆቴሎች ጋር የተገናኘ የ24 ሰዓት ሪፖርት ነው። ይህም ሲባል ከተማችን አዲስ አበባ የአፍሪካ መዲና ከመሆኗን ባለፈ የተለያዩ ዓለማት የዲፕሎማቶች መቀመጫ መሆኗ ይታወቃል። ከዚህ ጋር ተያይዞ ሆቴሎች ስታንዳርዳቸውን የጠበቁና ከደህንነት ጋር ተያይዞ ምንም ስጋት የሌለባቸው እንዲሆኑ የ24 ሰዓት ሪፖርት ያደርጋሉ። ይህን አስመልክቶ ከፍተሻ ጋር የተያያዘ እንዲሁም መሰል ፕሮግራሙን ያዘጋጀልን ምክትል ሳጅን ጤናው ፈጠነ ነው፣ እንደሚከተለው ያስቃኘናል። አብራችሁን ቆዩ። ለአንድ ሀገር እድገትና ብልጽግና ሰላም ትልቅ ድርሻ አለው። እንዲሁም ሀገር በሌሎች የዓለም ሀገራት ዘንድ ቅቡልነት ሊያሳጧት ከሚችሉና የመጀመሪያው ስፍራ የሚሰጠው ዋነኛው ጉዳይም እንደሆነ በሁሉም ሰው ዘንድ የሚታወቃቅ ነው። ሰላም ለአንድ ሀገር ፈርጀ ብዙ የሆነ ፋይዳ ያለው የማያጠያይቅ ጉዳይ ነው። መዲናችን አዲስ አበባ የአፍሪካ ህብረት መቀመጫ እንደመሆኗ መጠን ብዙ የውጭ ሀገር ዜጎች ብሎም ከሀገራችን ከተለያዩ ክልሎች ለተለያየ ስራ በየቀኑ እንግዶች ወደ አዲስ አበባ ከተማ ይመጣሉ። በዛሬው ፕሮግራማችን በአዲስ አበባ ከተማ የሚገኙ ሆቴሎች የ24 ሰዓት የአልጋ ቤቶች ሪፖርት አያያዝን በተመለከተ የሰላምና የጸጥታ ችግር እንዳይከሰት እንዴት እየሰሩ እንደሚገኝ የሚዳስስ ዝግጅት የሚመለከታቸውን አካላት አነጋግረን ጠቃሚ ሀሳቦችን ይዘንላችሁ ቀርበናል። አብሮነታችሁ አይለየን።
በከተማችን አዲስ አበባ በየደረጃው ከአምስት ኮከብ ሆቴል ጀምሮ እስከ ዝቅተኛ ድረስ እንደየሰው አቅም አገልግሎት የሚሰጡ ሆቴሎች እንዳሉ ይታወቃል። ታዲያ ደንበኞች እንደየአቅማቸው መገልገል ወደሚፈልጉባቸው ሆቴሎች ሲሄዱ የሆቴሎቹ የአሰራር ሁኔታ ምን ይመስላል ብለን ለጠየቅነው ጥያቄ ከአዲስ ፖሊስ ጋር ቆይታ ያደረጉ አካላት እንዲህ የሚል ምላሽ ሰጥተውናል። እንግዶቻችን ደህንነት ለማስጠበቅ እንግዲህ ዘርፈ ብዙ ስራ እንሰራለን። በሴፍቲ እና ሴኩሪቲ ማለት ነው። የመጀመሪያው ከቤት ውስጥ ይጀምራል። የራሳችን የሴኩሪቲ ሰርቪስ አለን። በውስጥ በራሳችን የተቀጠሩ በእኛ ፕሮፌሽናል የሆኑ ስልጠና ያላቸው ሰዎችን ተጠቅመን ነው ይሄንን የምናደርገው። ከዛም ካለፈ ደግሞ ዘመናዊ መሳሪያዎችን እንጠቀማለን። ወንጀል እንዳይፈጸም እየተንቀሳቀስን ያለበት ሁኔታ ያው ደቱደ በመሄድ የጥበቃ ኃላፊ የሚባሉ አሉ፣ ማናጀር የሚባሉ አሉ። ከነሱ ጋር እየቀረብን ኦረንት እያደረግን በየሽፍቱ የሚቀያየሩ ሰራተኞቻቸውን ኦረንት በአግባቡ እየሰጡ ፍተሻውን በተጠናከረ መልኩ እያደረጉ ኤክስሬይ ማሽን ያላቸውን ያ ኤክስሬይ ማሽን መስራት አለመስራቱን ቼክ እያደረጉ እንቅስቃሴያቸውን በተገቢ ሁኔታ አድርገው ወንጀል እንዳይፈጸም ወንጀል ተፈጽሞ ቢገኝም በኃላፊነት እንደሚጠየቁ ኃላፊነት ባለመወጣት እንደሚጠየቁና እዛ አካባቢ ስላለው ነባራዊ ሁኔታ ኢንፎርሜሽን መቀያየር እንዳለ ለሚመለከተው አካል ይሰጣሉ። የሚመለከተው አካል ደግሞ መጥቶ ያለውን ሁኔታ የማጣራት ስራ እንዲሰራ ደንበኞቻችንን ሰላምና ደህንነት ለማስከበር ብዙውን ጊዜ ከመጀመሪያ ጀምሮ ወደ ስራ ስንገባ ለአባሎቻችን ብሪፍ እናደርጋለን። ምን እንደምንሰራ ብሪፍ ስናደርግ ከሀገሪቱ ተጨባጭ ሁኔታ ከዓለም አቀፍ ካሉ ሁኔታዎች አንጻር በማየት አባሎቻችን የስራ ግንዛቤ እንዲኖራቸው የሚያጋጥሟቸውን ችግሮች መፍታት እንዴት እንደሚችሉ ሊያጋጥማቸው የሚችሉ አንዳንድ ችግሮችንም አስቀድመን በመናገር ስራ እንጀምራለን። ፍተሻችን ማሽን አለ፣ ኤክስሬ ማሽን አለ፣ በእጅ የአንዲቴክት ማሽን አለን። በሱ ፍተሻ እናደርጋለን። ከዛም ማሽኑ አልፎ ሊገባ የሚችል ነገር ሊኖር ስለሚችል ማንዋል በእጃችንም ቼክ እናደርጋለን። እንግዲህ ያው ዘመኑ ከደረሰበት ሂደት አንጻር የጥበቃ ስራን ልምድን ከቴክኖሎጂ ጋር አጣምሮ መስራት የግድ መሰረታዊ ነገር እንደሆነ ይታወቃል። ምክንያቱም ጊዜው ተቀይሯል። ወንጀለኞች፣ ሽብርተኞች ታክቲኮቻቸውን እየቀየሩ ስለሚመጡ እኛም ደግሞ በዛ አይነት ዝግጅት ማድረግ ስለሚገባ ልምድን ከቴክኖሎጂ ጋር አጣምረን እየሰራ ነው እንግዲህ እንግዶቻችንም እናስተናግደው። ለደንበኞችም ይሁን ለሆቴል ቤቶች ደህንነት አስተማማኝ ይሆን ዘንድ የሆቴል አገልግሎት ለማግኘት የሚሄዱ ሰዎች ማሟላት የሚጠበቅባቸውን ነገሮች ሊያደርጉ እንደሚገባ ተገልጸዋል። ወደ ሆቴል ስመጣ ማንኛውም ሰው ለመዝናናት ነው የሚመጣው። ለመዝናናት የሚመጣ ሰው ደግሞ ያው ነጻነት እንዲሰማው ይፈልጋል። ወደዚህ ስመጣ አሁን የተለየ የምንጠይቀው ነገር የለም። በእርግጥ ግን ሆቴላችን ውስጥ ሲገባ ጦር መሳሪያ ይዞ መግባት አይቻልም። ጦር መሳሪያ እንፈትሻለን። ወደ ሆቴሉ መግባት የሌለባቸው ስለታማ ነገሮች አደጋ ሊያደርስ የሚችል ስለታማ ነገሮችን ይዞ መግባት አይቻልም። ሰዎቹ ወደዚህ ሲመጡ ሁሉም ሰላማዊ ሰዎች ናቸው ብለን ነው የምንወስደው። ከዚህ አንጻር ፈትሸን ቼክ አድርገን መግባት የሌለባቸውን ነገሮች ነግረ ናቸው እየሰራን ነው የምንገኘው። የማህበረሰብ አቀፍ ፖሊስ አገልግሎትን እና ባለ ሆቴሎቹን የሚያገናኘው የ24 ሰዓት የአልጋ ቤቶችን ሪፖርት በተመለከተ የሚደረገው ቁጥጥር ምን እንደሚመስልና ያለውን ጠቀሜታ አስመልክተው የሚመለከታቸው አካላት እንዲህ ሲሉ ነግረውናል። የ24 ሰዓት የፖሊስ ሪፖርት እንግዲህ እኛ ባይዘወይ ይሄ እኛ በግምት የምናደርገው ሳይሆን ከማሽን ጋር የተያያዘ ነው። ከኛ የሶፍትዌሩ አንዱ አካል ነው። ስለዚህ ሶፍትዌሩም እያንዳንዱ እንግዳ ምን ነበር፣ እንዴት ገባ፣ ምን ሰዓት ገባ የሚለውን ራሱም ጀነሬት ስለሚያደርግ ከገባበት ሰዓት ጀምሮ ነው ይሄንን 24 ሰዓት ሪፖርት ውስጥ የምናካትተው ማለት ነው። ይሄ ሪፖርት ለእኛ ዘርፍ ብዙ ጥቅም አለው። እኛ አንዳንዴ በቢዝነስ አንግል ብቻ ልናይ ስለምንችል መንግስት ደግሞ ኦር አካባቢው ደህንነቶች ደግሞ የራሳቸው ክትትል አድርገው ያ በተፈቀደውና በታሰበው መልክ ነው ወይ የሚሄደው የሚለውን አይደንቲፋይ ማድረግ እንዲችሉ ይሄን ሪፖርት እናደርግላቸዋለን። ከዛ ግን የማስተካከያ ነገሮችም እንድንወስድ እኛም ከመሳሳታችን ኦር ሌሎችም ተሰብሳቢዎችም የሚመጡም ከሆነ ፌድባክ እንድናደርጋቸው ስለዚህ በዚህ መልክ ነው እንዲህ ያሉ ነገሮችን ሂዳችሁ አስተካክላችሁ እንዲህ አድርጉ የሚል ነገሮችም ለእንግዶቻችንም ፌድባክ እንድንሰጣቸው ጥንቃቄም እንዲያደርጉ ጭምር ዘርፈ ብዙ ነው ጥቅሙ ማለት ነው። ሶ ከዛም ካለፈ ደግሞ እነሱ እንደ ሀገርም
መረጃውን ሊጠቀሙ ይችላሉ? የ24 ሰዓት ሪፖርት በመጀመሪያ ደረጃ ጥቅሙ ከማንም በላይ ከእንግዳውም ከሌላውም ባለፈ የእንግዶቹን ሴፍቲ መጠበቅ አላማው ላደረገ ድርጅት በጣም ጠቀሜታ ያለው ነገር ነው። ይህን ስል ምን ማለት ነው? በ24 ሰዓት ውስጥ የሚኖሩ እንቅስቃሴዎች በጣም ብዙ አይነት እንግዶች ሊመጡ ይችላሉ። ዋናው ነገር እንደ ሆቴልኛ እንደ እንግዳ ሁሉንም ተቀብለን እናስተናግዳለን። ማንነታቸው ምንድን ነው? ከአገር ደህንነት አኳያ እንኳን ቢሆን ወደፊት የት አርፈው ነበር እነዚህ እንግዶች እነዚህ ሰዎች የሚሉ ክትትሎች እንኳን ቢመጡ ጥያቄዎች ቢቀርቡ እነዚህን ነገሮች በወቅቱ ለሚመለከተው አካል ከማሳወቅ አንጻር አንደኛ ኃላፊነታችንን እንወጣለን። ከዛ ባለፈም ደግሞ በሆቴላችን ያረፉ እንግዶች ደህንነታቸው በደንብ የተጠበቀ መሆኑን ድንገት ደግሞ ችግሮች ይገጥማሉ እና ችግሮችን ቢገጥሙ ደግሞ በወቅቱ ለሚመለከተው አካል አሳውቀናል። እነዚህ እንግዶች እኛ ጋር መሆናቸውን ይህን ያህል ሰው በሆቴላችን መኖሩን ለሚመለከተው የጥበቃ አካላት የፖሊስ አካላት ካሳወቅን አስፈላጊውን ጥበቃ አስፈላጊውን እንግዲህ ክትትል ማድረግ በሚችሉበት ሁኔታ እንዲሰማሩ እድሉን ያመቻቻል ለእነሱም ይሰጣልና እንግዶቻችን ሴፍታቸው ተጠብቆ መቆየቱን አስፈላጊ ነገሮች ሲኖሩ ደግሞ ሌሎች ነገሮች ለመገናኘት ከፖሊስም ጋር በዛው ልክ ንግግር ለማድረግ እንደ መንደርደሪያም የሚጠቅም ነገር ነውና የ24 ሰዓት ሪፖርት ጥቅም በዛ ያለ ነው ማለት ነው። ሪሰፕሽን ላይ የየትኛውም እንግዳ ፓስፖርት ሊሆን ይችላል፣ መታወቂያ ሊሆን ይችላል፣ እነዚህ ኮፒ ተደርገው ይቀራሉ። የመጀመሪያው ነገር ኮፒ እናደርጋለን። ሁለተኛው ስቴፕ የገስት ሬጅስትሬሽን ስሊፕ የምንለው መሙያ አለ፣ እንግዶች ዝርዝር መሙያ። እሱን ፕሮፐርሊ ስማቸው፣ ከየት እንደመጡ፣ ለምን ወደዚህ ሀገር እንደመጡ፣ ለምን ያህል ጊዜ እንደሚቆዩ፣ ናሽናሊቲያቸውን እና ኮንታክት አድሬሳቸውን እዛ ላይ የሚሞሉበት ሂደት አለ ማለት ነው። እሱን ከሞሉ በኋላ ነው እንግዲህ ይሄንን የሞሉትን ነገርና ኮፒ ያደረግነው መታወቂያ ወይ ፓስፖርታቸውን አንድ ላይ አታች አድርገን ፋይል ይደረጋል ማለት ነው። ያንን እነሱ የሞሉትን መረጃ ደግሞ ወደ ሲስተም ወደ ኮምፒውተር ደግሞ እንለውጣለን ማለት ነው። የሆቴል ሶፍትዌር አለ፣ በዛ ሶፍትዌር ነው የምንሰራው። ያንን ሂደት በእያንዳንዱ 24 ሰዓት ጠዋት 24 ሰዓት ካለፈ በኋላ 12 ሰዓት አካባቢ ፕሪንት ይደረግና ወዲያውን በዛው ሰዓት በአካባቢያችን ወደሚገኘው ፖሊስ ጣቢያ እንን ሪፖርት እናደርጋለን። 10 እንግዳ ማደረ፣ 1 እንግዳ አደረ፣ 150 እንግዳ አደረ፣ የሁሉም ሂስትሪ እዛ ላይ ይሞላል። ይሄ ሂደት በየቀኑ ሁሉ ጊዜ ሳይክል ያደረገ ይከተላል ማለት ነው። በዚህ ነው እንግዲህ ከጸጥታ ኃይላቶች ጋር ተገናኝተን ተቀራርበን ስለ እንግዶች መረጃ ምን ሰጥበት ሂደት ማለት ነው። ያላመጡበት ምክንያት ከሌለ የለም ብለው አለማደሩንም ባዶ ወረቀት ቢሆን ፈርመው ማስረከብ እንዳለባቸው በዛ መልኩ ነው መሰራ። ከዛ ውጪ ሰዓት እንኳን ማለፍ መቻል የለበትም። ቢያንስ ከሁለት ሰዓት በኋላ ቢመጣ ለምን እንዳረፈደ ለምን ዘገየ ከዚህ ውስጥ ተፈላጊስ ቢኖር የሚለውንም እስከ መጨረሻው ድረስ እየጠየቅን ያው በሰላም በጊዜ መምጣቱ ራሱን የቻለ አድቫንቴጅ እንዳለውም ለባለ ሆቴሎቹና ያን ስራ ለሚሰሩ ሰዎች ግንዛቤ እየሰጠን በጋራ እየሰራን የምንገኝበት ሁኔታ አለ ማለት ነው። የሆቴል ሪፖርቱን ቁጭ ብሎ የሚቆጣጠር ራሱን የቻለ ኃላፊ አለ፣ ያንን ይቆጣጠራል። ከዛ ባሻገር ሆቴሎች ላይ ክፍተት ካለ አንድ ቀን እንኳን የሚያስቀር ካለ ይሄኛው ሆቴል ዛሬ ሪፖርት አላመጣም፣ ስለዛ ምን እንዳለ ሄደ እስኪ ቼክ አርግ ብለው ለኛም ይነግሩናል። እኛም ቦታው ላይ ሄደን ሆቴሉን ማናጀሩን ጠርተን ጠይቀን ለምንድነው ዛሬ የሆቴል ሪፖርት ያልመጣው ብለን ጠይቀናቸው በ24 ሰዓት ውስጥ እዛ ሆቴል ላይ ያደረውን ሰው የማሳወቅ ግዴታ እንዳለባቸው ጭምር አሳውቀን ደህንነቱ ለሁሉም ስለሆነ ለዛ ሆቴል ላይ ላረፈውም ሰው እንዲሁም ደግሞ ለአገሪቷም ሰላምና ጸጥታ እንዲረጋገጥ በዚህ መልኩ እንሰራለን። በከተማችን አዲስ አበባ በተለያዩ ጊዜያት የተለያዩ ህገወጥ ተግባራት ለሰላምና ጸጥታ ስጋት ሊሆኑ የሚችሉ ጉዳዮች፣ ሐሰተኛ የተለያዩ ሀገራት ገንዘቦች ማምረት፣ ይዞ መገኘት፣ የጦር መሳሪያዎችን ይዞ በመግባት እንዲሁም የተለያዩ ወንጀሎችን ሲሰሩ የተያዙ ግለሰቦች እኩይ ዓላማቸውን ሳይፈጽሙ ተይዘው በፖሊስ ቁጥጥር ስር ሲውሉ እንደነበር ይታወቃል። ያነጋገርናቸው የሆቴል ቤቶች የጥበቃ ሰራተኞች ህገወጥ ተግባራትና ወንጀል እንዳይፈጸም ጠንካራ ፍተሻና ቁጥጥር እንደሚያደርጉ ገልጸዋል። ደንበኞቻችን
ሰዎችን ወደ ሆቴል ተከራይቶ አልጋ ተከራይቶ ወደ ሩም ሲገቡ ፎሎው አፕ እናደርጋለን። እኛ አንዳንድ ነገሮች ምን ሊሰራ እንደሚችል አንዳንድ መረጃዎችንም ከሰራተኛ ጋር ከሆቴሉ ማኔጅመንት ከሰራተኛ ጋር በቅንጅት ነው የምንሰራው። እያንዳንዷን ነገር በትኩረት ነው የምናየው የምንከታተለው። ሰዎቻችንም ማን ነው ወደዚህ የሚመጣው? እንደገና ደንበኞቻችን ስለሆኑ እናውቃቸዋለን። አብዛኛው ግን አዳዲስ ሰዎች ሲሆኑ ጥንቃቄ ነው የምናደርገው። እንዲህ ነገር እንዳይፈጸም አገር ላይም ጉዳት እንዳይደርስ በከፍተኛ ትኩረትና ጥንቃቄ ነው የምንሰራው። ሆቴላችን በጥበቃው ረገድ በተለይ በአሁኑ ሰዓት የተለያዩ ነገሮችን ለመከላከል በሚያስችል ሁኔታ በሰው ኃይል በደንብ ብቁ ባለሙያዎችን በመቅጠር በመጀመሪያ በቂ ጥበቃ እንዲያገኝ ያደርጋል። ከዛ ባለፈ ግን የሲሲቲቪ ወይም ደግሞ የካሜራ ክትትል ባለሙያዎች አሉን። እነሱ በየዕለቱ በ24 ሰዓት ውስጥ የተከናወነውን እንዲሁም ደግሞ በቀጥታ ምን ምን ሁኔታዎች በሆቴል ውስጥ እየተከናወኑ ነው የሚለውን በቀጥታ ክትትል ያደርጋሉ። ምናልባት አስጊ ሁኔታዎች ሲኖሩ ከሚንቀሳቀሱ የሴኩሪቲ ባልደረቦች ጋር ግንኙነት በማድረግ በሬዲዮ መገናኛዎች ግንኙነት በማድረግ አስፈላጊ ወደሆኑ ቦታዎች ሄደው ቦታውን እንዲያዩ ቼክ እንዲያደርጉ ከስጋት ነጻ መሆናቸውን እንዲያረጋግጡ በዛ መልኩ ግንኙነት እያደረጉ ይሰራሉ ማለት ነው። ወንጀልን ከመከላከል አንጻር የሁሉም ዜጎች ኃላፊነት ነው። ስለዚህ በተለይ በሆቴል ቱሪዝም በሆቴል በኩል ጥንቃቄ ማድረግ፣ ከመንግስት ጋር ከጸጥታ አካላት ጋር ተቀናጅቶ መስራት፣ ትክክለኛ መረጃ በመለዋወጥ በቅንጅት መስራት፣ ወንጀል እንዳይፈጸም ወንጀል ቢፈጸም ተፈጽሞ ቢገኝ ደግሞ ለህግ ለማቅረብ እንዲመች በትብብር መስራት ያስፈልጋል። የፖሊስ አባላቶቻችን አመራር ክፍሉ ጀምሮ የተለያዩ ድጋፎችን ያደርጉልናል። በሆቴላችን ለሚቆዩ እንግዶች ሊሆን ይችላል፣ እንደዚሁም ደግሞ በድንገተኛ በሆኑ እንቅስቃሴዎች ላይ የተለያዩ ድጋፎችን ነው የሚሰጡንና ከዛ መካከል ለምሳሌ የሚመደቡ የቀጠና ኃላፊዎች ወይም ክትትሎች ይኖራሉ። እነሱ በየተወሰነ ጊዜ እየመጡ በሆቴል ውስጥ ያለው እንቅስቃሴ ምን ይመስላል የሚለውን ክትትል ያደርጋሉ። ከሴኩሪቲ ኃላፊዎቻችን ጋር በመሆን ንግግሮችን ያደርጋሉ። ከዛም አልፎ ከኛም ጋር ከአስፈላጊው አካል ጋር በመገናኘት ያለውን ሁኔታ ቼክ ያደርጋሉ ማለት ነው። እኛ ከምንነግራቸው ባለፈ እነሱ በየጊዜው እየመጡ የራሳቸውን ክትትል የሚያደርጉበት አካሄድ አላቸው። እኛ እንደ ወረዳችን በርካታ ሆቴሎች አሉን። ትላልቅ ደረጃቸውን የጠበቁ ባለኮከብ ሆቴሎች አጠቃላይ አሉን። ከሆቴሎች ጋር አብረን ከማናጀሮችም ጋር ከሴኩሪቲ ኃላፊውም ጋር ከሴኩሪቲዎችም ጋር አብረን ተቀናጅተን በጸጥታው ዙሪያ ላይ አብረን በጋራ እንሰራለን። የለቱ የአዲስ ፖሊስ ፕሮግራማችን እነዚህና ከዜናዎቹ ደግሞ በርከት ያሉ ቁም ነገር አዘል መልእክቶችን ወደ እናንተ በማድረስ የለቱ የአዲስ ፖሊስ ፕሮግራማችን በዚሁ ተጠናቋል። ፕሮግራሙ ወደ እናንተ በማድረስ ቆይታ ያደረኩት እኔ ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ነበር። እስከ ሳምንት መልካም ሳምንት። ከቀሪ የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ ተመኝተናል። ሰላም። ሰላም ዘብቆማለሁ።